ሀገራችን አትሌቶታ ጭጭሞ ሆረቴ ኢትዮጵያን ሻምፒዮና አትሌቲክስ አዱኛን እንጅፈኖ ጀጀቦ ሪካርዲን ደባለመን ጎንፈቹዳን ሴና ቦንሳ ቀብዲም ኦሎምፒኪ ሀንጋ ሻምፒዮና አትሌቲክስ አዱኛ ድርጎሚሌ ቀጣሙረብያ ሀንጋ ድርጎሚሌ ኡንፈኒ አትሌቶኒ ደቺ ኦሮሚያ ባን መቃ ብያከና ሲዳ ጀባረቲ አከራፈምንቲ ዳበኒ ጅሩም አላ አደፊ ዱዳ ናንቻ ፈካቱን አትሌቶኒ ኦሮሚያ ባህን ፈገኝታ ድዴሮ ሜትራ ኩመሸኒፊ ኩመኩዳኒን አከስመስ ድርጎሚሌ ማራቶኒን እንጅፈኖን ገልሜሳ ቱረኒፊ አመስ ገልሜሳ ጅረን ዮሚዩ ታነን ከንደገተሙ ሚቲም ብየቲን ሀንጋ በርኩመ ለማፊ ዲግደሚ ቶኮቴ ሻምፒዮና አትሌቲክስ አዱኛ ረትርማቴን ሜዳሊያ ወርቄፊ ሜቲ ሶዶሚ አፍሩአፍሩ አከስመስ ሜዳሊያ ናሳ ዲግደሚ ሰዴት ደቼሼ አትሌቶታ ጎተ መሌ ሉግን ህንብቅልችንራ ባህኒን ገረጎዳን ባሼ ገልፈቴም ደቺን አትሌቶታ ጭጭሞፊ ገመይ ብይ በአፍሪካ መቃርድቻ አዱኛ ረቲ ያምሲሱዳን አንገፈታቴ ኢትዮጵያን በርኩደ ሰገል ሰዴተሚ ሰድራ ኤገሉዳን ሻምፒዮና አትሌቲክስ አዱኛን ህርማታ ጅርቲም ኢትዮጵያን ሻምፒዮና አትሌቲክስ አዱኛ ከናን ሴና ቦንሳ አከና ቀባቶዝ ማራቶኒ ዱበርቶታቲን ገሩ ሀንጋ የሮ አስዲዮ በረኩመ ለማፊ ሰገሊቲ ተሬ ሜዳሊያ ኬሳ ኦሶን ገሊን የሮ ኤረዳፍ ቱርቴም Yeah, I don't need.